በአማራ ክልል ምስራቅና ምዕራብ ጎጃም ዞን አንዳንድ ከተሞች የስልክ አገልግሎት በመቋረጡ ከከተሞች ውጭ ያሉ ነዋሪዎች የዘመዶቻቸውን ሁኔታ ማወቅ እንዳልቻሉ ተናገሩ። በባህር ዳር በቢቸናና የፍረስ ቤት የሚገኙ ነዋሪዎች በሰጡት አስተያየት በምስራቅ ጎጃም ዞን ደብረ ማርቆስና በምዕራብ ጎጃም ዞን ፍኖተ ሰላም ከተማ ያሉ ዘመዶቻቸውን ደህንነት ለማወቅ ተቸግረዋል። በቃ ስልክ ሙሉ በሙሉ ከትናንት ጀምሮ ከዛ በፊትም እኔ ያል አልነበረም። ከትናንት ጀምሮ ሙሉ ፍኖተ ሰላም የማይሰራም አርቆስም የማይሰራም በጣም ቀኑ ሙሉ ቤተሰብ እዛ ስላለ ስንሞክር ነው ያል ሰው በጣም ተጨንቋል። እንደሙሉ ከሶስት ቀን በላይ ሆነም ስልካቸው የማይሰራም ነገር በቃ ምንም ነገር በየአቅጣጫው ስንሞክር ስልክ የለም ዝግ ነው። ደብረ ማርቆስ ላይ እስካሁን እየተስተናገድንም አይደለም። ለምንጠይቀውም ጥያቄ መልስ እያገኘን አይደለም። ስለዚህ ወይ አንደኛ ወይ ኔትወርኩ ተመቷል ወይ መብራት አደጋ የሆነ ነገር ስለደርስበት እንደዚህ ነው የሚሆነው እንጂ እንደዚህ እስከዛሬ እንደዚህ ነው ጠፍቶም አያውቅም። ስለ ጉዳዩ ተጨማሪ አስተያየት ከኢትዮ ቴሌኮም ለማግኘት ያደረግነው ጥረት ለጊዜው አልተሳካም። በአማራ ክልል በፋኖ እና በመከላከያ ሰራዊት መካከል እየተካሄደ ያለውን ጦርነት ተከትሎ የአማራ ክልል ለስድስት ወራት የሚዘልቅ የአስቸኳይ ጊዜ አዋጅ ስር ሲሆን የኢንተርኔት አገልግሎትም በክልሉ ከተቋረጠ ከአንድ ወር በላይ አስቆጥሯል። ዘገባውን የባህር ዳር ወኪላችን አለምነው መኮንን ነው የላከው። በቅርቡ የራስ ገዝ ዩኒቨርሲቲ ሆኖ በኢትዮጵያ ለመጀመሪያ ጊዜ ተቋቋመው አዲስ አበባ ዩኒቨርሲቲ በተያዘው የ2016 ዓመት የበጀት ዓመት የተማሪዎች ቅበላን ጨምሮ ሌሎች አስተዳደራዊ ሂደቶች የሚከናወኑበት አሰራር ዘዴ መሆኑን አስታወቀ። አዲሱ የዩኒቨርሲቲ ፕሬዝዳንት ዶክተር ሳሙኤል ክፍሌ ዛሬ ለመገናኛ ብዙሃን በሰጡት መግለጫ ወደ ራስ ገዝነት በሚደረገው ሽግግር ብቁ የዩኒቨርሲቲ ተማሪዎችን ለመፍጠር የሚያስችል ጥረቶች እየተከናወኑ ነው ተብሏል። አዲስ ህግ እና ስርዓት አጥንተን በውይይት አዳብረነው በቦርድ አጸድቀን ወደ ስራ ስናስገባ የምንተካው ሲሆን እስከዛው ድረስ ነባሩን የሀገራችንን ህጎች እየተከተልን የምንፈጽም ይሆናል። በዚህኛው ዓመት አዲስ አበባ ዩኒቨርሲቲ ተማሪዎችን ይቀበላል አይቀበልም የሚለው ብዙ ቦታ ላይ ሲነሳ ስለነበረ ይህንንም እግረ መንገድ ግልጽ ለማድረግ እንጂ ዋናው የዩኒቨርሲቲው ወደ ራስ ገዝነት የሚደረገው ሽግግር አካዳሚ ነጻነትን ለማረጋገጥ፣ የሀብት ማመንጨትና መጠቀም ነጻነትን ለማረጋገጥ፣ የሰው ኃይል አስተዳደር የንብረት አስተዳደር ነጻነት ለማረጋገጥ በራሱ አመራሮቹን በውድድር መርጦ የሚያሰማራበት የሚመድብበት ስርዓት ለመዘርጋት የሚሰራ ይሆናል። ከፍሎ መማር የማይችሉ ግን ብቃት ያላቸው ተማሪዎች በዚህ ዩኒቨርሲቲ አድሚሽን ሲያገኙ መንግስት ስፖንሰር ያደርጋቸዋል ማለት ነው። መንግስት ከፍሎላቸው ይማራሉ። የአዲስ አበባ ዩኒቨርሲቲ ከሁለት ዓመታት በኋላ የ75ኛ ዓመት የአልማዝ ኢዮቤልዩን ሲያከብር ከዛሬ በእጅጉ የተሻለና የተለወጠ ዩኒቨርሲቲ እንዲሆን በትኩረት ይሰራል መባሉን የአዲስ አበባ ወኪላችን ስዩም ጌቱ ዘግቧል። የዛሬ 10 ዓመት በኬንያ ናይሮቢ በሚገኝ የገበያ ማዕከል ላይ የደረሰ የሽብር ጥቃት መታሰቢያን ተከትሎ ኬንያ የአሸባብ ጥቃትን ለመከላከል የጸጥታ ጉዳዮቿን እንደምታጠናክር አስታወቀች። ኬንያ ዛሬ በቆርቆሮሳውያኑ 2013 ዓ.ም ተመረጥ ናይሮቢ ውስጥ ዌስት ጌት በተባለ የገበያ ማዕከል በደረሰ ጥቃት 67 ሰዎች የተገደሉበትን ዕለት አስባውላለች። የኬንያው የአገር አስተዳደር ሚኒስትር ራይሞንድ ኦሞሎ እንደተናገሩት የመጨረሻ ግባችን ከፍተኛ ደረጃ የጸጥታ ቁጥጥር ላይ መድረስ ነው ብለዋል። በድንበሮቻችን ላይ ጥብቅ ጥበቃና ክትትል ማድረግ፣ በመላ አገሪቱ ውስጥ የሚደረጉ እንቅስቃሴዎችን በከፍተኛ ሁኔታ መቆጣጠርና ጠላት ጥቃት ከማድረሱ በፊት ማጥፋት ነው ብለዋል። ጥቃት ተፈጽሞበት በነበረውና ኬንያውያን ዘመናዊ ልብሶችን ብሎም የተለያዩ የኤሌክትሮኒክስ ቁሳቁሶችን በሚገዙባቸው የገበያ ማዕከል ገበያ መግቢያ ላይ የመንግስት ባለስልጣናት ዛሬ ነጭና ቀይ ጽጌረዳዎችን በማስቀመጥ የጥቃቱን ሰለቦች አስበዋል። ፖላንድ የጦር መሳሪያ ለዩክሬን እንደማታቀርብ አስታወቀች። ፖላንድ ከእንግዲህ በኋላ የገዛ አገሯን በማስታጠቅ ስራ ላይ ማተኮር እንደምትፈልግ ነው የገለጸችው። የፖላንዱ ጠቅላይ ሚኒስትር ፓልሳት ኒውስ በተባለ የሀገራቸው መገናኛ ብዙሃን ላይ ቀርበው እንደተናገሩት ራሳችንን በጣም ዘመናዊ በሆኑ መሳሪያዎቻችን ስለምናስታጥቅ የጦር መሳሪያዎችን ወደ ዩክሬን አንልክም ብለዋል። ይሁንና በፖላንድና በዩክሬን መካከል የእህል ምርትን ወደ ውጭ በመላክ ጉዳይ ከፍተኛ ውዝግብ እንዳለም ተመልክቷል።
ፖላንድም የዩክሬንን ምርት ወደ ሀገሯ አላስገባም ስትል መዛቷ ተሰምቷል። ዩክሬን በቅርቡ ጎረቤቶቼ ፖላንድ፣ ስሎቫኪያ እና ሃንጋሪ ከዩክሬን የሚገቡ ምግቦችን አግደዋል ስትል ለዓለም ንግድ ድርጅት አቤቱታ ማቅረቧ ተመልክቷል። የሱሪያው ፕሬዝዳንት በሽር አልአሳድ ዛሬ ለጉብኝት ቻይና ገቡ። አሳድ የመጀመሪያ ጉብኝታቸውን በቻይና አውሮፕላን ተሳፍረው በምስራቃዊቷ የቻይና ከተማ ሃንግዙ መድረሳቸው ተነግሯል። ከጎርጎሮሳውያኑ 2004 ዓመተ ምህረት በኋላ ወደ ቻይና የመጀመሪያ ጉብኝታቸውን ያደረጉት አሳድ ምዕራባውያን ሀገራት በጣሉባቸው ማዕቀብ ምክንያት ለአስርተ ዓመታት ከዲፕሎማሲው ዓለም ተገለው መቆየታቸው ይታወቃል። የቻይና መገናኛ ብዙሃን እንደዘገቡት ጭጋጋማ የአየር ጠባይ በጋረደው ሁኔታ የሶሪያው ፕሬዝዳንት በሽር አልአሳድ በቻይና አውሮፕላን ተሳፍረው ደርሰዋል። የአየር ጸባዩ ጉዳይ ግን እንቆቅልሽ ነበር ሲሉ መዘገባቸው። በአማራ ክልል ምስራቅና ምዕራብ ጎጃም ዞን አንዳንድ ከተሞች የስልክ አገልግሎት በመቋረጡ ከአካባቢው ውጪ የሚገኙ ነዋሪዎች ለቤተሰቦቻቸው ስጋት እንደያዛቸው ገለጹ። የዛሬ 10 ዓመት በኬንያ ናይሮቢ በሚገኝ የገበያ ማዕከል ላይ የደረሰ የሽብር ጥቃት መታሰቢያን ተከትሎ ኬንያ የአሸባብ ጥቃትን ለመከላከል የጸጥታ ጉዳዮቿን እንደምታጠናክር አስታወቀች። ፖላንድ የጦር መሳሪያ ለዩክሬን እንደማታቀርብ ገለጸች። የዩክሬን ምርት ወደ ሀገሯ አላስገባም ስትልም መዛቷ ተሰምቷል። የሶሪያው ፕሬዝዳንት በሽር አልአሳድ ዛሬ ለጉብኝት ቻይና ገቡ። ከዲፕሎማሲው ዓለም ለአስርተ ዓመታት ተገለው የነበሩት አሳድ በቻይና አውሮፕላን በረው ነው ቻይናን የረገጡት። ዜናው አበቃ።